ግራቸው በማለዳ ከፈይሳ ቤት ያደረሳቸው አንዱ አንገፍ የሞላች ምግብ ማቅረቢያ ከበው ተቀምጧል። ይሰው ፈይሳ ቡታ ይባላል። ኦሮሚያ በራይ ክለ መንግስት በአርሲ ዞን ሂጥሳ ወረዳ ኗሪ ነው። በዚሁ ስፍራ ጎጆ ቀልሶ ትዳር መስርቶ አራት ልጆችን ወልዷል። የአካባቢው ነዋሪዎች በአብዛኛው መተዳደሪያቸው የእርሻ ስራ ነው። እስከ 10ኛ ክፍል የተማረው ፈይሳም ከውትድርና ህይወቱ በኋላ መተዳደሪያውን ግብርና አድርጓል። የተለያዩ አዝርቶችና የጓሮ አትክልቶችን ያመርታል። ተሻሻሉ የቀንድ ከብት ዝርያዎችን በመጠቀም በከብት እርባታውም ተሰማርቷል። አርሶ አደሩ በእርሻ ስራው የተከተለው ዘዴ ከአክባቢው አርሶ አደሮች አስለይቶ ውጤታም አድርጎታል። ለአክባቢው አርሶ አደሮችም አርአያ ሆኗል ይባላል። ፈይሳን አርአያ ሆኗል ያሰኘው በባህላዊ በተለምዶ ከመዘራበት የብተና ዘዴ ለወጥ አድርጎ በመስመር በመዝራቱ በዚህም መሬቱንና ዘሩን በአግባቡ በመጠቀምና የተሻለ ምርት በማግኘት ነው። ፈይሳ በሚያውቁት ሁሉ አርአያ ከመባሉ በፊት የነበረውን ጊዜና ግብርና እንዴት እንደጀመረ ያስታውሳል። መጀመሪያ ስለፈራኋቸው 75 ጠይቀዋቸው። አይ እኔ ያለኝ ሄክታር መሬት ነው 150 አርጉልኝ አልኳቸው። 150 ሰጡኝ። በዛ ሰዓት እንደው ወሰድኩኝ። ሶስት አንድ በሬ እንግዲህ አንድ በሬ ብቻ ነበረችኝ። አንዷንም በሬ ከሌላ ሰው ጋር አቀናጀኋት። ያው 75 ኪሎ እንደገና 75 ጨመሩልኝ። 150 ኪሎን ሄክታር ላይ ጀመርኩኝ። የእርሻ ስራ ለብቻ የሚወጡት አይደለም። የቤተሰብ ድጋፍ ወይም ትብብር ይጠይቃል። በጧት እንዲጠምዶ ማረስም ግድ ይላል። ፀሐይዋ ከገረረች እርሻ ይታሰብም። ለበሮቹም ለራሹም ፈተና ይሆናል። ፈይሳ ቡታን ከአካባቢው አርሶ አደሮች ለየት የሚያደርገው ነገር አለ። በመበተን ከመዝራት በመስመር መዝራትን ምርጫው አድርጎ ለአካባቢው አርሶ አደሮች ያስተዋወቀው እርሱ ነው።
አሳደሩ ሻብ የሚልባቸው አብዛኞቹ ቀናት ባለቤቱ አብራው ከመሳተላለች ብራሳቸው መንገድ ባዘጋጁት ቅል ያዘችው ማዳበሪያ ወደ መሬቱ ተሰጣለች። ስለቅሏ ፈይሳ ይሄን ይላል ትልቁ ነገር ምንድነው በጀ ሲጀምር ግዜን ተሻማብኝ ግዜን ምሻማብኛል የሰው ጉልበት የሚፈልጋል ብዙ የሰው ጉልበት ይፈልጋል አንድ በጥማር በሬ ስራ አንድ ነው አንድ ሰው ሁለት ሰው ይፈልገው ነው አሁን እየዘገኑ ማበጀ ማንጠባጠብ ለምን ሌላ አምን ነገር አማራጭ ስላልለኝ ለምን ከቀል ለምን አልሞክርም ማልኩና የተወሰነች ነገር ሰራው ስሞክር ውጤታማውንኩኝ ልምዱ እየመጣ ሲሄድ በአግባቡ እንድታወርድ ምንም አይነት ስተት እንዳይኖር እኔ የኔ ልጆች ሁሉ አሁን በዚህ እንደፈለገ ነው አሁን ትልቅ ሰው ኖረ አለረ ብዙ እንትን የለም ለአንድ ጥማር አንድ ልጅ በቃ እንደፈለገ ነው በአግባቡ የሚጠቀሙ በማስከተልም ሊዘራ የታሰበው ዘር እንዲህ ይዘራል አርፋደር ፈይሳ በመጀመሪያ ጊዜ በመስመር ሲዘራ የነበረውን ሁኔታ ያስታውሳል። መጀመሪያ ቀን እቺኛችን የሞከርኳት ሙከራ ከመከርኩ በኋላ በቃ ማግኔት ሲጀምር በመስመር መዝራት ውጤት እንዳለው አመነበት ሰው ስላመነበት እየንደንዱ እየመጣ ሆነ ያል እኔ እንጃ በጣም እኔ ከምንም በላይ አስደስተኛል። ያን ጊዜ በ1.5 ሄክታር መሬት ላይ 150 ኪሎ ስንዴ ዘራ 75 ኪሎ ግራም ማዳበሪያም ጥሩ ፍሬ ለማግኘት ተጠቀመ። በመጀመሪያው ውጤት ተበረታታ ያለው ፈይሳ ሸመሬቱንና የዘሩን ብዛት በየጊዜው እያሳደገ መጣ። ተፈጥሮ የማዳበሪያ ለዘርቱ ያለውን ጠቀሜታ በመረዳትም መጠቀም ጀመረ። ፋኖስ ዋቄ የግብርና ልማት ሰራተኛ እንደ ከወረዳም እንደሰማሁት ከሱም ታሪክ ጠይቄ እንደሰማሁት በመጀመሪያ ደረጃ ወደ ግብርና ሲገባ አንድ በሬ እንዳለውና ከዛም በምንዳ በሬ ተጠቅሞ እንደሚያርስ ከዛን የግብርና ምርቶችን በተለይ በአዝርት ዙሪያ ምርጥ ዘርን በመጠቀም ትልቅ ለውጥ ያመጣና በአሁን ሰዓት ትልቅ ደረጃ ላይ ያለ ገበሬ መሆኑን እና የሚሰጠው ነው ኤክስቴንሽን ወይንም መመሪያ ወስዶ ወደ ስራ መተግበር ላይ በጣም ጎበዝ ነው ይወስዳል እና ዘር ሲዘራ አሁን እሱ ስንዴን በመስመር የመትከል ልምድ አለው። በዚህ ወረዳ ውስጥም በብዛት ሄክታሮችን በመዝራት የታወቀ ገበሬ ነው። ባንድ በሬ ሌላ በሬን ተከራይቶ መስራት የጀመረው አርሶ አደር ፈይሳ በከብት እርባታውም የውጭ አገር ዝርያ ያላቸውን ከብቶች በመጠቀም ቁጥራቸውን አሳድጎ አትርፏል። ተሰይ ፉቶላ ፈይሳ ምኖርባት ህጤሳ ወረዳ የንሳት ሀብት ልማት ኃላፊ ናቸው። ሲጀምር ፈይሳ መጀመሪያ ሲጀምር ብዙም እንትን አልነበረውም። ከኛ ጋር መጥቶ አንዳንድ ሙያ ከኛ ኤክስፐርቶች ጋር በመሆንና አንዳንድ እንትኖችን ከኛ ጋር እየወሰደ በአሁኑ ሰዓት ብዙ ለውጥ አሳይቷል እና ጥሩ እንትን ላይ ነው የሚገኘው። ለምሳሌ በላሞቹ አያያዝ በመኖ ልማት እና ላሞቹን በማዳቀልም የተለያዩ እንትን ዘር ያላቸው ላሞችን ብዙውን ጊዜ ከኛ ጋር መጥቶ ይጠይቃል። ከኛም ለማገኝበትን እንትን እየነገርነውና እየተባበርነው እና ዘመናዊ እንትን ይከተላል። ፈይሳ ብዙውን ጊዜ በጣም እንትን ይላል። ከሌላው ገበሬ ይከተላል፣ ዘመናዊ እንትኖችን እየተከተለ ይጠይቃል። እንደ አዳዲስ ነገሮችን ለማፍጠር ነው እሱ እንትን ብዙ ነገር እንትን ያደርጋል።
በግብርና ስራው ተሳክቶልኛል የሚለው ፈይሳ በኢትዮጵያ ከተማ 500 ካሬ ሜትር እንዲሁም በአዳማና ዱከም ከተሞች 200 ካሬ ሜትር መሬት ከስቷል ለተለያየ ግልጋሎትም ሊያውለው አቅዷል። እንዲህ ተሆኑ የማጀቱ ስራም የርሷ ኃላፊነት ይሁን እንጂ ፈይሳ ባለቤት በርሻ ስራው ትልቁን ድርሻ ተወስዳለች። ፈይሳና ባለቤቱ ከትዳራቸው አራት ልጆችን አፍርቷል። ወታደርነት ህይወት ከለበቂ ጥሪት የደበት መንገድ ያስተዋሰ ፈይሳ ይሄን ይላል። እኔ ከምንም በላይ የሚያስደስተኝ እና ግብርና ህይወቴ ትልቁ ነገር አሁን እኔ ለህይወቴ ጥሩ ለውጥ አመጣል ብዬ ነው የምገምተው። ነው እርግጠኛ ሆኜ ነው እኔ ደግሞ በምንም ተአምር አባሁን ሰዓት እኔ ሰው ከሄክታር 20 ወይ 30 ወይ 40 ከዛም በላይ ማግባትን ነው ሊያስብ ይችል ይሆናል። ያ አጨናንቀኝም እኔ ትልቁ ነገር እኔ ለህይወቴ ግብርና በጣም ለውጥ አመጣል በቃ ከምንም በላይ